كمال ايتوبيا يتوتاتو كهولت شبلا يبلسغنا پارتي يسوس تنيا زور سلطان ياماراروش يدو ايتوبيا كلل يبولتيكانا ياسترادر ماكلو دهونتشو ولايتا سودو كتما مغبات جمرو انجدوش قويتا چو يامارا نايتا ساكان ديهون هلوم يمين ملكتو عاكال حلافين نتونن دي وطي اساس سبو يولايتا زون استرادر نو بغدا يولاي ابي نزر عبرا تش اماري زوال يبلسغنا پارتي امراروش يبولتيكا سلطانا بهاجر اقف درجة بالفوت جزيات بهولت زور بهاجري تو بالو بتليا يوم اكلات مكايدو يتاوصال يبارتيو سوستنيا زور يامراروش يبولتيكا سلطانا سمونون بهاجري تو بالو بتليا يو يسلطانا ما اكلات لسات يكرم زججت سراوش تاتنا قوال بسوستنيا زور يبلسغنا پارتي امراروش يبولتيكا سلطانا كميسات باتشو يسلطانا ما اكلات يدوو بيتوبيا كلل يبولتيكا نا استرادر ما اكل مكا مج ايهونتشو ولايتا سودو كتما اندوانات بكتموا يبوليتيكا سلطانا بولايتا سودو ينفرستي كاتك امتسالاسا اسكا هيدار اسرولتكن هولتشي اسرا سدست عمت مرات درس يساتال يهنن سلطانا لمتادم كاگراتشن كهولو مكبابيوش انجروش وده كتموا يغرفو يغنيالو لسلطانا وده ولايتا سودو كتما يميمت انجروشن ينفرستيو مهبرسف ويتيوبيا وينت جواباهل اكبابل ادرغوال سلطاناون لمكافل كملاو ايتيوبيا ودا ولايتا سوردو كتما يميمتو انجدوچ ك2000 بلاي سيهونو هولوم انجدوچ بولايتا سوردو يونيفرسيتي بمعرف سلطناچاون اندميكتاتلو تاوقال بمينيستر مارغ يبلصغنا پارتي صفات بيت يا درجاجت زرف حلافي اتو سادات نشا يدبوب ايتيوبيا كلل بلصغنا پارتي صفات بيت حلافي اتو علمايو باودينا يكللو بلصغنا پارتي يپوليتيكانا اقم گنباتا زرف حلافي አቶ ዮሐንስ በየነን ጨምሮ ሌሎች የመንግስት ከፍተኛ የስራ ኃላፊዎች በወላይታ ሶዶ ዩኒቨርሲቲ በመገኘት የስልጣና ማዕከል ዝግጅትን ተዘዋውሮ ተመልክተዋል በጽድዋ ውቢቷ አረንጓዴዋና ህብረ ብሔራዊት በሆነችው ወላይታ ሶዶ ከተማ ለሶስተኛ ዙር ለብልጽግና ፓርቲ አመራሮች የሚሰጣው የፖለቲካ ስልጣና የተሳካ እንዲሆን የወላይታ ዞን አስተዳደር የተለያዩ ቅድመ ዝግጅት ስራዎችን ሲሰራም ቆይቷል በማህበረሰብ ተሳትፎና በመንግስት ድጋፍ ዛሬ ላይ ህይወትን በአዲስ መንፈስ ለመምራት በቅተናላሉ ኗሪነታቸውን በወላይታ ሶዶ ከተማ ያደረጉ አረጋውያንና አቅመ ደካሞች ዛሬ ለሚገኙበት የተሻለ ደረጃ የክረምት ወራት በጎ ፈቃድ ወጣቶች ያበረከቱት አስተዋጽኦ ከፍተኛ መሆኑን አረጋውያኑ ገልጸዋል በክረምት የወጣቶች በጎ ፈቃድ አገልግሎት ለአረጋውያንና አቅመ ደካሞች 43 አዲስ ቤቶችን መገንባቱን ያስታወቀው ደግሞ ዩላይታ ሶዶ ከተማ ወጣቶችና ስፖርት ጽህፈት ቤት ነው። ዳግም ማዴቦ ድጋፍ የተደረገላቸውን አቅመ ደካሞችና ሌሎች የሚመለከታቸውን አካላት አነጋግሮ ተከታዩን ጥንቅር እንዲህ ያዘጋጅቷል። በወላይታ ሶዶ ከተማ መርካቶ ቀበሌ ግሼ ሰፈር ነዋሪ የሆኑት ወይዘሮ ምረጽ አልቶ በሽመና ስራ ነው የሚተዳደሩት ስራቸው የቤታቸውን ቀዳዳ የሚሸፍን ባይሆንም የሶፊት ላለማየት በደካማ አቅማቸው ሲፍጨረጨሩ ኖረዋል በዘመመ ጎጆአቸው ሁለት ልጆቻቸውን የሚያሳድጉት ምረጽ በእንቅርት ላይ ጆሮ ደግፈ እንዲሉ ደጋፊያቸው ባለቤታቸውን በሞት ያጣሉ ያኔ ስቃያቸው በርትቶ በችግር ላይ ህመም ተጨመረባቸው ከታዋይ ከተው ሀርግስ ሀርግስ ምድቀስካ ሀይቅስ ባለቤቴ ታመመ ታሞም ሞተ ትልቅ ትንሽ ሳልል ከሁሉም የህብረተሰብ ክፍል ጋር እየሰራው የነበርኩ አሁን ለህመም ተዳርጌያለሁ ማጫራ አደረ ተባበረ ተዲያተና ሀይ በቀሁ በከሰከ ወይዘሮ ምረት የዋላ ታሪካቸውን በተሰበረ አንደበታቸው ሲያውጉ 10 አመታትን በዚያች ደሳሳ ጎጆአቸው ህይወት መርተዋል ዛሬ ላይ ግን በህዝብና መንግስት ድጋፍ ከብር ያለው ይላሉ ከሂ ፐኬ ፐተና ጊታሲ ዶሶና እጅግ በጣም አክብረውኛል እኔ አሁን ከብር ያለው ከፈጣሪ ተነሳ ከብር ያለው ከልጆቼ ጋር ሰፋ ብለን መኖር ጀምረናል እግዚአብሔር ይመስገን ሁኔታዎች ሁሉ አሁን መልካም ናቸው ወይከ በቀተው ሀይማቸስት ወሰውልቅ እንደ ወይዘሮ ምረጽ አልተ ሁሉ በወላይታ ሶዶ ከተማ በተለያዩ ቀበሌያት ከዚህ ቀደም ለመኖር እጅግ ፈታኝ በሆነ ቤት ውስጥ ይኖሩ የነበሩ አረጋውያንና አቅመ ደካሞች አሉ። ከዚህ በፊት የነበርኩ ቤት ተሰብሮ ነበር ያው የተሰበረው ውስጥ ያለው ጎረቤቶች መጡና አዩ አይቶ ለሰው ሲናገሩ የመጡ ቀዳዳውንም ምናምንም አዩ ወጣቶችም እግዚአብሔር ይስጣቸው ያራዳ ወጣቶችም መጡና አዩ መጥቶ ካዩ በኋላ ወይኔ በዚህ ሞተሽ ነው ያለሽው ምናምን ብሎ እኮ ጠየቁኝ
تنش کوشینا نبرتی زدچ کوشینا است یه نور کن برادر دو سانم بساق ورکارو یه فسسه چی سوست یه نور کن در کوشینا نبره مجمع راست نور بتم نیامیم چند کن نبره میتونی بات بود هم زدچینو ازت میتونه دبته بود از زن نبره አረጋውያኑና ያኑና አቀመደ ካሞች ዛሬ ህይወትን በአዲስ ለመምራት ለመብቃታቸው ወጣቶች ያበረከቱት አስተዋጽኦ ከፍተኛ መሆኑን በመግለጽ በህዝብና መንግስት ድጋፍ ስለተደረገላቸው መልካም ስራ አመስግነዋል። ዳራዳም ከዛም የመጡ ወጣቶች ሁሉም ለዚህ ቤት መጥተው ያዩት ሁሉም እድሜና ጤና ይስጣቸው እኔ ምንም ይከፍለው ነገር የለም እግዚአብሔር ሰማይ እድሜን ያድላቸው ለኔ እንዳሰቡ ለነሱ እድሜና ጤና ስራቸው ከፍ ከፍ ያለውን ይስጣቸው ዘብር መስገን በጣም ለውጣለኝ እረፍት አገኘው ጓዳ ሳሎን ሰጠኝ ዘብርና መንግስት ከወጣት ጋር ተነስተው ዘብር ተነስተው ዛሬ ዘንድሮ ለኔ ቆመ በክረምት የወጣቶች በጎ ፍቃድ አገልግሎት ለአረጋውያንና አቅመ ደካሞች ከተሰሩ 78 ቤቶች መካከል 43ቱ በአዲስ መልኩ የተገነቡ መሆኑን የገለጹት በወላይታ ሶዶ ከተማ ወጣቶችና ስፖርት ጽፈት ቤት የወጣቶች ዘርፍ ኃላፊ አቶ መድን አደለናቸው ቤቶችን በመገንባቱ ሂደት ደግሞ የወጣቶች ተሳትፎ ትልቁን ድርሻ እንደሚይዝ ተናግረዋል አንደኛ እነዚህ ለቤቱ የሚያስፈልጉ ማቴሪያሎችን በማመላለስ እነዛን ደግሞ ጉርጓድ ቆፍሮ ማገረም ደግሞ ሌሎች እነዚህ በጭቃም ተለጥፎ ሌሎች ሙያዊ ስራ አሁን በሙያ የሚሰሩ ስራዎችን በሙያ የተደገፉ ስራዎች ይሰራሉ ከዛ ውጪ ግን በወጣቱ የሚሰሩ ከጭቃ ከመለጠፍ ጀምሮ ቤቶችን ደግሞ ከማገር ጀምሮ ማገርን ከመምታት ጀምሮ ያለው ነገሮችን በርካታ ከከተማችን ወጣቶች ሲሳተፉ ቆይቷል። የወላይታ ሶዶ ከተማ ወጣቶችና ስፖርት ጽፈት ቤት በቀጣይም ህብረተሰቡን በማሳተፍ ያረጋውያንና ያቅመ ደካሞችን ቤት የመገንባቱን ሂደት አጠናክሮ እንደሚቀጥል አመላክቷል። በአዲስ አበባ የሚኖሩ የወላይታ ልማት ማህበር ደጋፊዎችና አባላትን ትስስር የማጠናከር ስራ በትኩረት ሊሰራ ይገባል አሉ የኢፌድሪ መስኖና ቆላማ ሚኒስቴር ዴኤታ ዶክተር እንድሪያስ ጌታ ለማት ማህበሩ ሌሎች የሊቅ አይነት ምህርት ቤቶችን በማስፋፋት ስራ ላይ ትኩረት ሊያደርግ ይገባል ያሉት ደግሞ በአዲስ አበባ ያሉ የማህበሩ አባላት ናቸው ማህበሩ በአዲስ አበባ ከሚገኙ አባላትና የሥራ ኃላፊዎች ጋር ማህበሩ ይበልጥ ማጠናከር በሚቻልበት አግባብ ላይ መክሯል አዲስ አበባ የምትገኘው ዘጋቢያችን ሰናይት አብርሃም የስልክ ሪፖርት አድርሳናለች በጉባኤው የክፍለ ከተማ አስተባባሪዎች ከፌደራል መስሪያ ቤቶች አንስቶ በተለያዩ የሥራ ኃላፊነት እርከን ያገለገሉ ያሉና በግል የሚሰሩ የማህበሩ ደጋፊዎች ተሳትፈዋል በጉባኤው አዲስ አበባ ማስተባበሪያ ጽህፈት ቤት ያለፈውን አመት የሥራ ክንውን ሪፖርትና በቀጣይ ጊዜ ሊሰሩ የታቀዱ ዕቅዶች ቀርበዋል በቀረበው ሪፖርት ላይ አዲስ አበባ ያሉ የወላይታ ልማት ማህበር ደጋፊ አባላት በጥልቀት ተወያይቷል አዲስ አበባ ያሉ ደጋፊዎች ከዚህ በፊትም ከማህበሩ ጎን በመቆም እጅ የሚዘረጉ መሆናቸው በወላይታ ሶዶ መርካቶ ገበያ ላይ የእሳት አደጋ በተከሰተ ጊዜ ያሳዩት አብሮነት ማሳያ ነው ተብሏል። ይህንን አብሮነት በቀጣይ ማህበሩ በሚሰራባቸው እንቅስቃሴዎች ላይ እናጠናክራለን ብለዋል። አባላት በስፋት ካነሱት ነጥቦች መካከል ህገወጥ የህፃናት ዝውውርን ለመግታት ማህበሩ የወላይታ ማህበራዊ ኢኮኖሚያዊ የልማት ስራዎችን ለማረጋጋት የሚሰራ በመሆኑ ይህንን አላስፈላጊ ድርጊት ለማስቆም ከሌሎች አጋሮች ጋር በትብብር ሊሰራ ይገባል የሚለውን ሐሳብ አጥኖት ሰጥቶ ተወያይቷል። መስኖና ቆላማ አካባቢዎች ሚኒስተር ዴታ ዶክተር እንድሪያስ ጌታ በአዲስ አበባ ያሉ አባላት ትስስርን የማጠናከር ስራ በትኩረት ሊሰራ ይገባል ብለዋል። በተጨማሪም አባላትን የማፋትና የብሔሩ ተወላጆች ይበልጥ በመጠጋጋት በአንድነት ማህበሩን ልንደግፈው ይገባልን ብለዋል። ዶክተር እንድሪያስ የወላይታ ልማት ማህበር ስራ አስኪያጅ አቶ አሰፋናና በበኩላቸው ማህበሩን ሊደግፉ የሚችሉ አቅም ያላቸውን አዲስ አበባ ያሉ አባላትን የማጠናከር ስራ በቀጣይ በትኩረት እንሰራለን የሚለውን ሐሳብ አንስተዋል።
የወላይታ ህዝብ አለኝታ የሆነው ማህበሩ አቅም ያጎለበተ እንዲሄድ በመተባበር አባላቱ መደገፉን ሊዘናጉ አይገባም ብለዋል አቶ አፈፋናና። በመጨረሻው ማህበሩ ባካሄደው መደበኛ ጉባኤ ቀደም ባሉ ጊዜያት በአዲስ አበባ ማስተባበሪያ ጽፈት ቤት ሲሰሩ የቆዩ የሥራ ጊዜ ያበቁትን ችኝ ተደርጎላቸው ጉባኤ ተጠናቋል። ለወላይታ ቴሌቪዥን ተጠናቀረው ዘገባ ሰናይት አብርሃም ነኝ ከአዲስ አበባ። በንግድና ኢንቨስትመንት እንቅስቃሴዋ በብዙዎች ዘንድ ተመራጭ ሆነችው የወላይታ ሶዶ ከተማ የተለያዩ ብሔር ብሔረሰቦችን አቅፋ የምታኖር ናት። ከተማዋ ዘር ሃይማኖት ሳይቆጠር ተሳስቦና ተዋደው የሚኖሩባት መሆኗንም ነዋሪዎቿ ያወሳሉ። ወጣቱ ትውልድ ይህንን መልካም እሴት አጠናክሮ ማስቀጠል እንደሚያስፈልግም ነዋሪዎች ተናግረዋል። በከተማዋ ተንቀሳቅሶ የነዋሪዎችን አስተያየት ያሰባሰበው ባልደረባችን ዳዊት ኮይሻ ነው። ዳውሮ፣ ጋሞ፣ ወላይታው፣ አማራው፣ ጉራጌው፣ ስልጤው ሁሉም ተጋብቶ በጋብቻ ተዋልዶ የሚኖርባት በብዝሃነት ሁሉንም በኩል አይኔ የምታይ የሃይማኖት መቻቻል ያለበት ሙስሊሙም ተዋዶ ኦርቶዶክስም እንደዛው ተከባብሮ ፕሮቴስታንቱም እንደዛ ሁሉም በሃይማኖቱ ተቻችሎ የሚኖርባትና ሁሉም ሰርቶ ለማደር ሰርቶ ለመለወጥ ጥሩ የሆነ አየሯ ምቹ የሆነ ተስማሚ የሆነ አየር ባለቤትም ናት። የተለያዩ ብሔር ብሔረሰቦች ያሉባት ከተማ ናት። በዚህ ከተማ ውስጥ በአብዛኛው እንግዲህ ያው ጉራጌዎች አሉ፣ ጋሞ አለ፣ ጎፋ አለ፣ ዳውሮዎች አሉ እና ቀደም ሲልም ያው ሰሜን ኦሞ ተብላ በሚጠራበት ጊዜም ወላይታ ህዝብ አብረው ያለ ህዝብ በባህል፣ በቋንቋ፣ በሃይማኖት እርስ በራስ ተቻችሎ ያለበት ህዝብ ነው ያለው። የብዙ ብሔር ብሔረሰቦች መኖሪያ ነች። ሁሉም ብሔር ብሔረሰብ ተቻችሎ በፍቅር ተሳስቦ አንዱ ከአንዱ ጋር ተጋብቶ ተዋልዶ እጅግ ሰላማዊ በሆነ መንገድ የሚኖርባት እጅግ ለኑሮ ምቹና ተመራጭ ሆነች ከተማ ነች። ከዚህም በላይ ደግሞ በሰላሟና በጸጥታዋ በጣም የምትታወቅ የደቡብ ኢትዮጵያ መናገሻ ከሆነች በኋላ ብዙ ብሔር ብሔረሰቦች ለኑሮ ምርጫዋ የሚያደርጓት ሰላሟ የተጠበቀ እጅግ በጣም ለኑሮ ምቹ የሆነች ከተማ ነች። የወላይታ የአቀማመጧ ሁኔታ እንደገናም ደግሞ የእንግዳ አቀባበሯ ይህን ሁኔታ ሁሉ እዚህ የተለያዩ ብሔር ብሔረሰቦች መቀመጫና መናገሻ መሆኗ በጣም ደስ የሚያሰኝ ነው። አንዱ ከሌላው ጋር ቡና ተጠራርቶ ምግብ ተጠራርቶ አንዱ የሚግባበትን ቤት ሌላው ደግሞ ምንም አይነት ሳይሸማቀቅ ገብቶ የበላ የጠጣ አብሮ የሚኖር ህዝብ እንጂ ይሄ የኔ ሃይማኖት ይሄ ነው፣ የኔ ሃይማኖት ይሄ ነው፣ የኔ ይበልጣል፣ ያንተ ያንሳል፣ ያ ነገር የለም። ይሄ ትልቅ ለህዝባችን ከፍተኛ ግብዓት ነው፣ ትልቅ ነገር ነው ብዬ አስባለሁ። በሃይማኖት መቻቻል በሁሉም አንድ ሙስሊምም ፕሮቴስታንትን አክብሮ ፕሮቴስታንትም ሙስሊምን አክብሮ ኦርቶዶክስም ተቻችሎ በመኖር በዓላት ሲሆኑ ሁሉም ይጠራራሉ እርስ በርስ። ኦርቶዶክስ በዓል የራሱ በዓል ሲሆን ሙስሊምን ይጠራል፣ ሙስሊምም እንደዛው ፕሮቴስታንቱም እንደዛው። ምንም አይነት ልዩነት ሳይኖር በከተማዋ ላይ ሰፊ የሆነ አተያይ ያለበት ህብረተሰቡ በየትኛውም አኳያ ወጣቶች፣ ሴቶች፣ አባቶች፣ እናቶች ይህንን በማጠናከር ሰላምን በማስጠበቅ የሀገርን ልማት ሊያፋጥኑ ይገባል። ቀጣይነት እንዲኖረው ህብረተሰቡ የራሱ የሆነ ድርሻ አለው። ጥንቃቄ ጠብቆ በሰላም ከሌሎች ህብረተሰብ ከሌሎች ብሔረሰቦች ጋርም ያለው ግንኙነት የተጠናከረ ሆነው በታማኝነት እና በመከባበር ቢቀጥሉ ቢኖሩ መልካም ነው ብዬ ነው ሀሳብ የሚሰጠው። የቅድመ ጥንቃቄ ስራዎች ላይ በማተኮር የወባ በሽታ ስርጭትን መቀነስ ችያለሁ አለ የጠበላ ከተማ ጤና ጽህፈት ቤት። ወቅቱ የወባ ስርጭት በስፋት የሚስተዋልበት በመሆኑ ህብረተሰቡ ከጤና ተቋማት የተሰራጨውን አጎበር በአግባቡ በመጠቀም ራሱን ከበሽታው እንዲከላከልም የጤና ባለሙያዎች አሳስበዋል። የከተማዋ ነዋሪዎች በበኩላቸው በስፋት የሚስተዋለው የመድኃኒት እጥረት እንዲፈታላቸው ጠይቀዋል። በጉዳዩ ላይ ማሩ ሞላ ተጨማሪ አሰጋጅቷል። ኤክስቴንሽኖች ባስተማሩ ልክ እንደዛ እያደረግን እንጠቀማለን። ሁሉ ሰው አካባቢ ላይ ያቀረ ውሃን ማስወገድ አለበት። ያ ሳር
سنور دادم وبا تننيو ميبازا بس نغيري نورا با ولاي تازون تابلا كتما استرادر يالو نواريوش با كبابيات شو يوبا بشتان لما كلاكل يميادر بوتن ترا تاسمل كتو كاو روت مكاكل كانش اب تدرگو يتو سدنو يات ابلا كتما موقاتي ميبالا كبابي بمهنو اندهوم يكتما نواريوش كزيك ادم ينبرا شو زك تنيا يغن الزابيت رت تاكلو بات يوبا بشتا سرچت كسل سابة متوبالاي ينبرا بات بوتا خونوكو يتوال يهنش قد لمفتات كاربغزياتو ديهجن يكتا مواد ايناز افت بيت كات ابالا يمجمرا درجة هسبيتال ناكالي لوش بالدر شاكالات غار بسر روسرا اندازون بهايا سلاسا متناك اكيا يوبا بشتان لماتفات يتيازو نكر كقب لمادرس امياس چل تاسفاسج افت از امن اسمز قبال كا امنو غار بس انا نزازر هاو اندت ابالا كتما اندت ابالا كتما كامنا يتشال يكنسان يمتان بات اقوى بالل امنا امتو لي تسرون وطيتون اناك علم يسرانا كال سرونن زندرو لي نمو يو هون بيسامنتو ايدي سار لاي تبلو مالاريا بيسامنتو من يايل نو ميلو اندون سامنت كاندون سامنت كار ايا انتن ايا كومفير ايا رغن سلمن نيد بالفو سامنت هون ودي كسوس متو عمسا بلاي مالاريا مرمارا عدرغن ودي اسرامست ميون بوزيت بيتغن يبت اقواب عال هون لي بزي سامنت دمو بزيو ليك دمو ከ300 በላይ ተሰርቶ 16 የሆነበት አለ ያው ከባለፈው ሳምንት አሁን አንድ ቁጥር ተጨማሪ ያሳይበት አግባብ አለና እሱም ያው አንድም እንትን ስለሌለ በዛ ልክ ለማጥፋት ወጥ በየጊዜው ያያየን እየሰራን የመጣንበት አግባብ አለ አሁንም ያው በኤሊሚኔሽን ውስጥ ስንገባ ወይ ማላሪያን የማጥፋት ስራ ላይ ስንገባ አንድ ፖዚቲቭ ወይ አንድ የማላሪያ ኬስ ሲገኝ እስከ ጎጥ ድረስ በመዝግበው ተይዞ ተክሂዶ አንድ ከተገኘበት 70 ሜትር ራዲየስ እዛው 360 ዲግሪ 70 ሜትር ራዲየስ ተይዞ እየተሰራ ያለበት አግባብ አለ። መላ የተበላ ከተማ ነዋሪዎች አልጋጎብር እንዲጠቀሙ ስርጭት አድርገናል 100% ማለት ነው። ከዛ ጋር ተያይዞ ያለው ስርጭት እንደ ሀገርም እንደ ዞንም እንደ ክልልም ከፍተኛ ቢሆንም ከኛ ካችመንት አንፃር ሲናይ ከ10% በታች ከ5% በታች ለማድረግ እልምነት ሙሉ በሙሉ ለማስወገድ ነው እየሰራን ያለ ነው። አጎበር ለወባ እንድጠቀሙ በአልጋ ስር ላይ እንደተሰሩ ተሰጠው ግን እነሱ መጠቀሙ ምንድነው አንዳንድ ጊዜ ውጭ አውጥቶ ለዶሮ እርባታ የሚያርጉ ሰዎች አሉ። እነዚህ ሰዎችም ጭምር ግንዛቤ ለቀጣይ ግንዛቤ እንደሆነና ይሄን ትክክለኛ የወባ መከላከል እንደ መድኃኒት እንድጠቀሙ ይሄን ጉዳይ እምል ግንዛቤ የወሰትንበትን አቅጣጫዎች አሉ። የጠበላ ከተማ ነዋሪዎች በስፋት የሚስተዋለው የመድኃኒት ጥረት እንዲፈታላቸውም ጠይቀዋል። እንደ ልብ መድኃኒት ዞሮ የሚገኝበት እንትን ሬር ነው ምክንያቱም ያው መድኃኒት የሐኪም ቤት ምናልባት ጥረት ኖሮበት ሊሆን ይችላል አላቅም ግን መድኃኒት ብዙ ከውጭ ላይ ነው መድኃኒት መንገዛው በጤና መድህን የምንታከመው ጤና መድህን ደግሞ ያው ሰው በአሁን ሰዓት ጨምሯል ብሩ ጨምሮ ያን ከፍሎ ከዛ በኋላ ደግሞ የውጭ ላይ መድኃኒቱን ለመግዛት ኮስት ሲያደርግ እንደዚህ ኪሳራዩ ስለሚሆን ያ ነገር ነው አለው። ጤና መድን ብር ወዝዶ ወዝዶ ከዛ ከወረዳም ከከተማም ወደዚህ ወደ ሆስፒታል አካውንት አይገባም። በዛ ከዝ ብር ማጣት ምክንያት መድኃኒት መገዛት ሁኔታዎች ብዙ ጊዜ ይቆያሉ። ያሰራር ስራቱን በመከተል ከማበረሰብ አቀፍ የጤና መድን ከተሰበሰበው ብር እስከ 75% ለጠበላ የመጀመሪያ ደረጃ ሆስፒታል ጋቢ መደረጉን የጠቆሙት የከተማው ጤና ጽህፈት ቤት ኃላፊ አቶ አብታይ ለማርያም በቀጣይ የመድኃኒት ጥረት ችግርን ለማቃለል እንደሚሰራም ተናግረዋል። ኦዲት ይደረጋል የተጠየቀውን ብር የመጀመሪያ ዙር ያው 75% ያለ ኦዲት የሚገባበት አግባብ አለ። ከዛ በኋላ 25% ደግሞ ያው ኦዲት ተደርጎ ከኦዲት በኋላ ኦዲት ላይ የተገኙ ክፍተቶች ካሉ ተቀንሶ የሚገባበት አግባብ አለና በዛልክ ያው አምና ላይ ያስገባንበት አግባብ አለ። አሁንም ዘንድሮም መድኃኒት ግዢ ያስፈልገው አሁን በዚህ ከትላንት ጀምሮ እኔ እንደ ጠበላ ከተማ አስተዳደር 400 ሺህ ብር ያ የተጠየቀ ከተጠየቀ ነው ኦዲት እስከሚደረግ 400 ሺህ ብር ለጠበላ መጀመሪያ ደረጃ ሆስፒታል ያስገባንበት አግባብ አለ። ወቅቱ የወባ በሽታ በስፋት የሚታይበት ጊዜ በመሆኑ ህብረተሰቡ ሳይዘናጋ ቅድመ መከላከል ላይ በማተኮር ራሱን ከበሽታው እንዲከላከልም መልእክት ተላልፏል።